Si wendi machi nebi mirutu metodu so wetka lachu. ዛሬ በጣም ከባድ ሀዘን የወደቀበት ሆስቴል አባት ሆናለሁ ያለኝ ሲቀባኝ አይደለም አባት ሆናለሁ ያለኝ አባቴ የሞተበት የሥጋ አባቴ አለ 29 ላይ ሞቷል ሁሉ ጊዜ አባቴን በሱ ስራ ያለው ውስጥ ወንበር እየደረደርን አዲስ አበባ አሸርነት በሚሰራበት ሰዓት ነው አስጠራኝና በህዝብ ፊት በጥፊ መታ ከዛ ቀን ጀምሮ አይኔ ተከፈተ ሰው ሲቆም ጥላ እንዳለ በኔ ህይወት ላይ በእያንዳንዱ ስቴፕ በእያንዳንዱ እርምጃ የአፖስትል እጅ ነበረ በዚህ ዘመንም ብዙ ነቢያቶች አሉ አፖስትልን የሚለየው ግን ትውልድን በማስነሳት ትውልድን በመቀባት ትውልድን በማቆም ትውልድን በማስኬድ ነው እግዚአብሔር የመረጠው ኢየሱስ ክርስቶስ ደቀ መዛሙርቶች ከ12ቱ መካከል ላይ ጴጥሮስም ደቀ መዛሙርት ነው ይሁዳም ደቀ መዛሙርት ነው ባርናባስም ደቀ መዛሙርት ነው ሁሉንም ግን ኢየሱስ እንደራሳቸው ባህሪ ነው ያዘው ጴጥሮስን ወደ ደረቱ ያስጠጋል ይሁዳንም ደግሞ ወርዶ ወደ ደረቱ ያስጠጋል ጠላት ይሆነ ይያለም ወደ ደረቱ ያስጠጋል አፖስትልን የኢየሱስን ባህሪ ነው በሱ ላይ 100% ያየውት ታችን አንቾ እግዚአብሔር ዘመንሽን ይባርክ ከጅሽ በልቻለሁ ከጅሽ አጥቻለሁ ዛሬ ላይ እንድቆም ረርተሽኛል ደግፈሽኛል እግዚአብሔር ትውልድ ሲሰጥ በትውልድ መካከለ መሪ ይሰጣል ዋና ይሰጣል በሄድ ምንም ቢሆን አንተ ለኔ አባቴ ነህ ከጅ ላይ በልቻለሁ ከጅ ላይ ተጥቻለሁ ከጅ ላይ ማኪና ሙስጃለሁ ያለው ሰርኩት ያላደረክልኝ ነገር ምንም ነገር የለም ሁሉን ነገር ሰጣል በመንፈስም በስጋው ምርጡ አባቴ ነው ለመጸለይም ባንተ ጎን ይቆማለሁ መጥቼም አገለግላለሁ የትላንትና ፍቅር እንደነበረ ይገጥላል ከኔ ማታ ከኔ ባትልኝ አብረን ዞረ ብናገለግል ሁሉ ቦታ አንተ ከኔ በእድሜ ዘመኒ ባትልኝ ደስታው አልችልም ጀታ ኮራሴ ነቲ ካላላ ጀታ ኮ እስኪ ወንድማችን ነቢ ምርቱ ምትወዱ ሰዎች ካላችሁ እስቲ ምትወዱ ሰዎች ድጋሜ ነቢ ምርቱ አዲስ አበባ አዋሳ ወላይታ በኢትዮጵያ በብዙ ቦታ ከኢትዮጵያ ውጪ ልክ እንደዛው በብዙ ቦታ ከደጋሲ ያገለግል የቆየው አሁን ጌታ እርርቶ ጊዜና ዘመን ሰዓት ደርሶ ከመወዳቸው ልጆች መካከል የሚወደው ጀግና የሆነ ጌታን የሚወድ ባለትዳር የልጆች አባት ለረጅም ጊዜ እዚህ ከኛ ጋር ያገለገለ እዚህ ቤት ትዳር ይዞ እዚህ ቤት ልጅ ወልዶ እዚህ ቤት አሁን ደግሞ ጌታ ደርቶ የራሱን ራእይ ይዞ ከቀጣይ ሳምንት ጀምሮ ኦልሞስት የራሱን ቸርች ሊጀምር ያለው ጉዳይ ሁሉ ኳላ በኩል አውርተን የጨረሰነ ጉዳዮች እንዳሉ ይታወቃል። ስለዚህ ወንድማችን ነቢ ምርቱ ተፈራ ከኛ ጋር በጥሩ ሪሌሽን ለሌሎች ነቢያቶች ምሳሌ መሆን የሚችል እኔ የምሳሌ ሰው ብዬ ነው ማወራው በጣም በታማኝነት አንድ ቀን ካፉ ክፉ ወጥቶ ማቅ ፍቅሩን ሁኔታ ሲገልጽ የነበረው ወንድማችን ነቢ ምርቱ አራት አመት ይሁን ከዛ በላይ ቢያስባሉ ከብዙ ቆይታ በኋላ አሁን ደግሞ ጊዜ ደርሷል ሰዓት ደርሷል አባቴ ሸኘኝ ብሎ ባቀረበው ጥያቄ መሰረት ከዛሬ ከጥቅምት 17 2014 ጀምሮ የራሱ የሆነ ራእይ ኦልሞስት ጀምሯል ቀጣይ ሳምንት በሻሸመኔ ከተማ የመጀመሪያ አጥቢያ የሆነን የነገ ሐሙስ ሳምንት ሻሸመኔ አጥቢያ የመጀመሪያ የወንድማችን የነቢ ምርቱ የቸርቹ ተከላካይ ዘ ስላለ እኔ የምትወዱ ሰዎች አላችሁ እስቲ የምትወዱ ሰዎች ካላችሁ እኔም በምትወዱ በዛው አይን መታየት ያለበት በጣም ቆንጆ ልጅ ስለዚህ ከዛሬ ጀምሮ ለመጸለይም ባንተ ጎን ይቆማለሁ መጥቼም አገለግላለሁ የትላንትና ፍቅር እንደነበረ ይገጥላል
ከኔ ማታ ከኔ ባትለይ አብረን ዞሬ ብናገለግል ሁሉም ቦታ አንተ ከኔ በእድሜ ዘመኒ ባትለይ ደስተው አልችልም። ዘርጉስያን ነጆቻችሁን የሰራዊት ጌታ እግዚአብሔር እድሜህን ህይወትህን ራእይህን ትዳርህን የምትወደው ልጆችን መንፈሳዊ ልጅ ሊሆን ያለው ብዙዎች በእጅ ብዙዎች እስከሚቀባ ድረስ እግዚአብሔር ካንተ ጋር ይሁን። ይኸው ዛሬ ጸልያለሁ፣ ከልብ ባረክ ያለሁ። መውጣት ያማረ ይሁን፣ መግባት ያማረ ይሁን፣ ደስታህ ብዙ ይሁን። አሕዛቦች ይቀበሉ፣ መንግስት ይገዛል፣ ከተማ ሁሉ ይከፈት፣ ወቴ ባዶ አትሁን። አራቱ ማዕዘናት በኢየሱስም ይከፈት፣ በሰባቱም ዓለማት ተገለጠ። ዛሬ የምትጀምረው ሻሸመኔ ብትሆንም ለዓለም አትሂድ፣ አትገደም። እግዚአብሔር ካንተ ጋር ይሁን። ጸጋ በእጥፍ ይሰጠ፣ ታሪክ ሙሉ ይቀየር፣ ልዩ ጽናት ይሰጠከ። አይኖች ባህል ይከፈተ፣ ጸጋ ባህል ይሰጠ። የሰራዊት ጌታ እግዚአብሔር ሆይ ትንሹን ትልቅ የምታደርገው አንተ ነህ። ምንም የማውቀው አዋቂ የምታደርገው አንተ ነህ። ለወንድም ለነቢ የሚረቱ ከዚህ በኋላ በጌታ በኢየሱስም በእጥፍ ቅባት እንዲገለጥ ማላጄ ተኮረሴነት ከላላች ተኮ ማሲ ካላር እጥፍ ጸጋ ይሰጥክ ሁሉ ሆነልክ። ሃሌሉያ! እስኪ አንድ ቆሙና ዘርጉ። እስኪ አንድ ወደፊት እጆቻችሁ እስኪ ነቢ ምህረቱ በሉ። እስኪ እግዚአብሔር ካንተ ጋር ይሆናል። እኛም ካንተ ጋር አለን። በርታ፣ ሰው ሁን፣ አትያዝ። በሕይወት ዘመን ማንም አይቋቋም በጌታ በኢየሱስም። በሉ እስኪ አንድ ሁለት ሶስት አራት እልልታ ጭብጨባ ለኢየሱስ ይሁን። እልልታ ይሁን። ሃሌሉያ! አንተኛ የምለው በኔ ወታይ የይሁዳ አንበሳ እሱ አይደለም። እኔ ሳስበራራ መቃብር ጌታ ስም ተባረከ ይሁን። ዛሬ በጣም ከባድ ሀዘን የወደቀበት ቀን ነው። ከአፖስትል ጋር መለየት በራሱ ከባድ ነገር ነው። አንድ ልጅ በአባቱ ቤት ተወልዶ በአባቱ እግር ስር አድጎ በአባቱ እግር ስር መራመድ ጀምሮ በአባቱ እግር ስር ቆሞ ማየት ትልቅ ነገር ነው። እኔ ለዚህ ቤት እንደዚሁ ነኝ። አፖስትል አባት ሆናለሁ ያለኝ ሲቀባኝ አይደለም፣ አባት ሆናለሁ ያለኝ አፖስትል አባት ሆናለሁ ያለኝ አባቴ የሞተበት የሥጋ አባቴ አለ። 2009 ላይ ሞቷል። 2009 ላይ አዲስ አበባ እያለሁ የሥጋ አባቴ ሞተ። ከዛም በኋላ አጋጣሚ በሰዓቱ 40 ቀን ጾም ጸሎት አዲስ አበባ ላይ ታውጆ ነበር። ጾም ጸሎት ላይ አዲስ አበባ ታውጆ እየጸለይን እያለ ወደ ቢሮ ተጠራሁት። ቢሮ ከገባሁ በኋላ አፖስትል እንደዚህ አለ፣ እኔ ላንተ አባቴ ነኝ አለ። ሁሉ ጊዜ አባቴን በሱ ስራ ያለው ሁሉ ጊዜ ሀዘኑ ከባድ ነው። አባቴን ማጣት ከባድ ነው፣ ግን ያንን ሀዘን አባት ሆኖ አሻገረኝ። ሂዶ ላይታ አለኝ፣ ሂዶ ላይታ እኔ ላንተ አባቴ ነኝ አለኝ። ከዛም በኋላ ይርኩት ኦሬዲ እኔ በሰዓቱ አባቴ እንደሞተም አልሰማውም። ቢሮ እንደገባው እኔ አባት ሆናለሁ አለኝ። ከዛም በኋላ ተቀበልኩት። መንገድ ላይ እየወሰዱ ነገሩኝ፣ አባቴ እኮ ሞቷል አሉ። ከዛም በኋላ ከባድ ሀዘን ሆነብኝ፣ ግን አንድ ድምፅ ውስጤ ላይ ይመጣል፣ አፖስትል እኔ ለአንተ ልጅ አባት ሆናለሁ ያለኝ። ከዛን ጊዜ ነበር አባቴን በሱ ውስጥ አያለሁ፣ አባቴን በአይኑ ውስጥ አያለሁ።
ማገልገል ሌላ ነው መቀባት ሌላ ነው የሆነ የሆነ ነገር መስጠት ሌላ ነው እውነተኛ የሆነ ነገር ውስጤ ላይ እውነተኛ የሆነ ነገር በዚህ ምድር ላይ የተከለ የመጀመሪያ ሀዘኔን የረሳሁበት የቆምኩበት የበረታሁበት በአፖስትል ነው የጌታ ስም የተባረከ ይሁን ከእግዚአብሔር በታች አስተምሮኝ ቆንጥጦኝ ስራብ ይያበላ ስጠማ ይያጠጣ ስራቆት ይያለበሰኝ ቤቱ ወስዶ ከራሱ ጋር ይያሳደረኝ በአምስት አመት ውስጥ ብዙ ነገር አልፈያለሁ ብዙ ነገር አልፈያለሁ ከዛ አልፎ እግዚአብሔር ወዶና ፈቅዶ እግዚአብሔር በትዳር እንድባረክ ከመቶ መቶ 10 ጊዜ ኢየሱስ እጅ ነበር በቃ በኔ ነገር ላይ ጥላ ሰው ጻይ ባለበት ሰው ሲቆም ጥላ እንዳለ በኔ ህይወት ላይ በእያንዳንዱ ስቴፕ በእያንዳንዱ እርምጃ የአፖስትል እጅ ነበር ይህንን ሁሉ በማልፍበት ሰዓት አንድ ጊዜ ፊቱን በኔ ላይ አጥቁሮ አያውቅም ብዙ በድላለሁ ብዙ አሳዝናለሁ ብዙ ነው ማስከፋው ልጅነትም ስላለ ብዙ ነው ማጠፋው ግን አንድ ጊዜ ፊቱን በኔ ላይ አጥቁሮ አያውቅም አንድ ጊዜ ከልክሎኛ አያውቅም የምጠይቀውን ነገር እጠይቃለሁ ስጠይቅን የምጠይቀውን አይደለም የሚሰጥልኝ የሚበልጠውን ነው የሚሰጥልኝ ከኔ ጋር ብዙ መንፈሳዊ ልጆች አሉ ገና ብዙ መንፈሳዊ ልጆች ይወለዳሉ እንዴት ሁሉን እንደ ባህሪው መያዝ እንደምችል ያውቃል ሁሉን እንደ ጸባዩ እንዴት እንደምችል ያውቃል ለኢየሱስ ክርስቶስ ደቀ መዛሙርቶች ከ12ቱ መካከል ላይ ጴጥሮስም ደቀ መዛሙርት ነው ይሁዳም ደቀ መዛሙርት ነው ባርናባስም ደቀ መዛሙርት ነው ሁሉንም ግን ኢየሱስ እንደራሳቸው ባህሪ ነው ያዘው ጴጥሮስን ወደ ደረቱ ያስጠጋል ይሁዳንም ደግሞ ወርዶ ወደ ደረቱ ያስጠጋል ጠላት ይሆነ ይያለም ወደ ደረቱ ያስጠጋል አፖስትልን የኢየሱስን ባህሪ ነው በሱ ላይ 100 በ100 ያየውት በማገባበት ሰዓት ከምንም በላይ የእግዚአብሔር ቅባት ይበልጣል ከምንም በላይ ከትዳር ከመኪና ከምንም በላይ ይበልጣል አሸርነት በሚሰራበት ሰዓት ነው ቸርች ውስጥ ወንበር እየደረደረን አዲስ አበባ አሸርነት በሚሰራበት ሰዓት ነው ጠራኝ 3 ቀን 4 ቀን ጾም ጸሎት ገብቼ ደክሜ ያለውበት ሰዓት ነው አስጠራኝና በሰዓቱ በህዝብ ፊት በጥፊ መጣ ከዛ ቀን ጀምሮ አይኔ ተከፈተ አይኔ ሲከፈት አስቀድሞ የሰጠኝ ማይክ ነበር ተንብያ አለ ማንንም ማየት የማይችለውን ሰው ገንዘብ ማኪና ቢኖረው ማየት የማይችለውን ዓለም እግዚአብሔር በሷ አማካይነት ከፈታልኝ እርግጠኛ ነኝ እኛ እዚህ ስናገለግል ደስ ይላችኋል አይደል ትቀናላችሁ አይደል ሁሌ ማየት ትፈልጋላችሁ አይደል ያንን ዓለም ነው የከፈታልኝ በመንፈስም በስጋው ምርጡ አባቴ ነው በዘመናት መካከል ሁለት ሰዎች ይለያሉ ሙሴና ኢያሱ እግዚአብሔር ትውልድ ሲሰጥ በትውልድ መካከል ላይ መሪ ይሰጣል ዋና ይሰጣል በዛ መካከል ላይ ሙሴ አገልግሎ ተክቶ ኢያሱን አለፈ ኢያሱ ግን ሳይተካ እኔና ቤቴ እግዚአብሔርን እናመልካለን እናንተ የምታመልኩትን ምረጡ ብሎ ነው የወጣው በዚህ ዘመንም ብዙ ነቢያቶች አሉ አፖስትልን የሚለየው ግን ትውልድን በማስነሳት ትውልድን በመቀባት ትውልድን በማቆም ትውልድን በማስከር ነው እግዚአብሔር የመረጠው የሚለየው ይሄ ነው የትም ግቡ መንፈሳዊ ልጆች ብዙ አሉ የሚያከሩ የበረቱ የጠነከሩ ብዙ አሉ ለዓለም እሳት የሚሆኑ ብዙ አሉ እነዚህ ሁሉ ከሱ ስር የተወለዱ ናቸው እሱን ለምድራችን የሰጠ እግዚአብሔር ስም የተባረከ ይሁን ከነሱ ውስጥ ነው እግዚአብሔር እኔን የመረጠኝ እውነቴን ነው ምለው እኔ ለኔ ከማስብበት በላይ ነው ለኔ ያሰበልኝ
በሮችን እየከፈተልኝ ውጭ ሀገር እኔ አንዴም እጄም አላውቅም ፕሌን ላይ ወጥቼ አላውቅም የውጭ እድል ከፍቶልኝ እንካ በዚህ ሂድ እንካ በዚህ ሂድ እንካ በዚህ ሂድ ኬንያ ላይ እንዳገለግል 3 እና 4 ወር ነው ኬንያ ላይ የቆየሁት በዛ መካከለ ላይ ኬንያ ላይ የኢትዮጵያን ብር አይደለም እንጠቀመው ዶላር ነው እንጠቀመው ዶላር ከኢትዮጵያ ለኔ ይልክልኝ ነበር 3 ወር በሚቀመጥበት ሰዓት ከዛ ባለፈ ኬንያ ላይ ህጋዊ የሆነ የመኖሪያ ፍቃድ ከራሱ አውጥቶ ብዙ የለም ቢባል ቢዘረዘ እስከ 200 ሺህ ብር ይሆናል በኢትዮጵያ ያንን አውጥቶ እንካ ኬንያዊ ዜጋ ሁን ብሎ ሰጣልኝ ለራሱ ግን አልወሰደም እስከዚህ ድረስ ነው የሱ መልካምነት በውስጤ ላይ የሱ ደግነት የሱ መልካምነት ለወጣውበት ደረጃ ሁሉ ከጎኔ ቆማል አባቴ በሄድም ምንም ቢሆን አንተ ለኔ አባቴ ነህ ከእጅ ላይ በልቻለሁ ከእጅ ላይ ተጥቻለሁ ከእጅ ላይ ገንዘብ ወስጃለሁ ከእጅ ላይ ማኪናም ወስጃለሁ ያልወሰድኩት ያላደረክልኝ ነገር ምንም ነገር የለም ሁሉን ነገር ሰጥተሃል ግን አንድ ነገር አምናለሁ መልካም ልጅ ሆኜ በመጨንገፍ በመቆም ሳይሆን ነገሮችን በማስቀጠል ያፖስትል ልጅ እንደዚህ ሆነ እስከሚባል ድረስ ተጽኖ በማምጣት አኮራለሁ ስለዚህ ዛሬ ያው ከሱ መለየት ይከብዳል እነት ይከብዳል ብዙ ጉድለት ብዙ ነገር ነው የሚሸፍነው ብዙ ነገር ነው የሚሸፍነው በጣም ይከብዳል ቀደም እሱ ብሏል የራይ ጉዳይ ሆኖ ነው ራይ ያስከዳል ራይ የምትፈልጉትን ሳይሆን የማትፈልጉትን ጭምር ነው የሚያሰራው ራይ ሲመጣ ራይ ይቀጥላል ትውልድ ግን ይቀያየራል እዚ ትውልድ ላይ እዚ ቦታ ላይ የሚያገለግሉ መንፈሳዊ ወንድሞችን ቢሆን ለዘላለም የሚኖር የለም ሁሉም በየራሱ ይወጣል በየራሱ ያገለግላል ባለራእዩ ግን ጸንቶ ይቆማል ብዙ ባለራእዮችን እንደ አሸን የሚያፈላ ቤት ነው ብዙ ባለራእዮችን የሚወልድ ቤት ነው ስለዚህ የሚሄድ ይሄዳል የሚመጣ ይመጣል ግን ራእዩ በበለጠ ከፍ ያለ ይቀጥላል ስለዚህ አባ አመሰግናለሁ በብዙ ከጎኔ ቆማችሁ 5 አመት በሙሉ በማገለግልበት ሰዓት በማንኛውም ጉድለት በማንኛውም ችግር ውስጥ ሆኜ ከጎኔ የቆማችሁ ከዛ ቀጥሎ መንፈሳዊ እናታችን ሃንቾ እግዚአብሔር ዘመንሽን ይባርክ ከእጅሽ በልቻለሁ ከእጅሽ ጠጥቻለሁ ዛሬ ላይ እንድቆም ረርተሽኛል ደግፈሽኛል እግዚአብሔር ልጆችሽን ይባርክ ይሄንን ራእይ ያስፋልሽ አጨብጭቡ ኢትዮጵያም ከኢትዮጵያም ውጭ ያላችሁ የጂሰስ ወንደርፉል አገልጋዮች የጂሰስ ወንደርፉል በእያንዳንዱ አጥቢያ ላይ በተለያየ አንግል የምታገለግሉ ቅዱሳን በሙሉ ዛሬ አንድ አዋጅ አውጃለሁ በነገር ሁሉ በሚታደርጉት ነገር ሁሉ ፍሬያማነት ዘመናችሁን ያገኝ ህይወታችሁን ያገኝ መንገዳችሁን ያገኝ በነገር ሁሉ እግዚአብሔር ውጤታማ ያደርጋችሁ በሁሉም ዳይሬክሽን ይረዳችሁ እግዚአብሔር ይባርካችሁ በዚህ አገልግሎት ያገለገልኩት ያስከፈዋችሁ ሰዎች ካላችሁ ያዘናችሁ ካላችሁ በየትኛው ዓለም ላይ ዓለም ዙሪያ ላይ ያላችሁ በተለያየ መንገድ በአገልግሎት ያገለገልኩት እንኳን እግር ከእግር ጋር እየደ ይጋጫል በተለያየ መንገድ ያስከፈዋችሁ ካላችሁ ከልብ ይቅርታ ጠይቃለሁ በዛውም አባቴ አንተን የበደልኩት ያሳዘንኩት ያስከፋሁት ነገር ካለ ከልብ ይቅርታ ጠይቃለሁ ጌታ መልካም አይደለም ደስ ብሎኛል ጌታ ይረዳሃል ጌታ ካንተ ጋር ነው ይሆናል ቀጣይ ሳምንት ኮንፈረንስ እናወጃለን አባሳዎች ይመጣሉ በርታ ቸርቹ ያለበት ቦታ ነገራችሁ እስቲ ጌታ ይባረክ ያው ቀጣይ ሳምንት ካሙስ ጀምሮ ነው ኮንፈረንስ ሚኖረው መንፈሳዊ አባቴ ነው ያው የሚያስጀምረው
አድራሻ ከፈለጋችሁ ሻሸመኔ ወደ ሐላባ መውጫ 07 ቀበሌ የድሮ ሾንኮራ ተራ በሚባል የሚጠራ ቦታ ነው። የመጀመሪያ ነቢ ብራኑ የሚያገለግልበት ያንን ቸርች ነው ኦሬዲ የተከራየ ነው። እዛ ቦታ ላይ ነው ያው ኮንፈረንሱ ያለው።